ሰላም ጤና ይስጥልኝ ውድ የቲቪ ተከታታዮች እንደምን አላችሁ? Please subscribe my YouTube channel to get more knowledge, to know more about your history, to dig out your history and for everything. Gain wisdom, knowledge, share, like and comment my YouTube is very vital. For today, የአባይ ፖለቲካ ስለ አባት ማናየ አነጋጋሪው የግብጽ የቶሺካ ፕሮጀክት አበዳሪው አደራዳሪ ግብጽና ሳውዲ አረቢያ በአባይ ላይ ምን አገናኛቸው? ሚስትሪ ኦፍ ናይል ሪቨር የናይል ሚስጥር የሚለው ዘጋቢ ፊልም በጆ ፊዚስቱ ፖስኳልና ባልደረቦቹ የአባይን ወንዝ ከመነሻ እስከ በዚህ የኢትዮጵያ ህፃን ንጹህ ፍቅር እናያለን። የአሳሽ ቡድኑ ግብጽ ሲደርስ የአንገት ጌጡን ከኢትዮጵያ ህፃን ላይ የወሰደችው ቡድኑ አባል ካይሮ ስትደርስ በተመሳሳይ እድሜ ላይ ላለች ግብጻዊት ህፃን አንገት ላይ ታጠርቅላታለች። የአባይ ልጅ ኢትዮጵያዊት ህፃን ለዘች የግብጽ ህፃን ጌጥ ብቻ ሳይሆን ፍቅርን ልካለች። አባይ ለዘመናት ለግብጽ ውሃና ለማፈር ሲገብር ቆይተዋል። ኢትዮጵያን በተደጋጋሚ በረሃብ ስትጠቃ የወንዝ የግብጽን ምድረ በዳ ያረሰረሰ በግብርና ምርቶች ካይሮን አጥግቦ የባህረ ሰላጤውን ሀገራት በግብርና ምርቶች ብቻ ሳይሆን በኤሌክትሪክ ኃይል ሽያጭ ጭምር ብዙ ገቢ ያስገኛል።